በዚህ መሆን ለኛ መልካም ነው የሚያሰኝ መንፈስ ነው የተካፈል ነው። ክብር ለእግዚአብሔር ይሁን። እስቲ እንጸልይ። በዝማሬ በጸሎት ውስጥ ሲናገረን እንደነበረ ጌታ አሁንም በቃሉ ይናገረናል። ስሙ ለዘላለም ይባረክ። እንደዘመርነው ነው አምላካችን። በእውነት ያልሆነልን ነገር የለም። በአምልኮ ውስጥ እኔ ምን ሆንኩልህ ነበር የምለው ጌታን። ያልሆነልን ነገር የለም ወገኖቼ። ክብር ለኢየሱስ ይሁን ለዘላለም። ነፍሱን ከመስጠት የሚበልጥ ከዚህ በላይ ፍቅር የለም አለ። ፍቅር በቃ ነፍስ ከመስጠት በላይ ምንም የለም። ያውም ጌታ ክብሩን ትቶ እኛ ምን አደረግንለት ብለን እንድንጠይቅ ያደርገናል። ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ። አንድ ጊዜ ታስታውሳላችሁ፣ ምን ተደረገለት የተባለውን ሰው ታስታውሱታላችሁ አይደል? ለዚህ ሰው ምን ተደረገለት አለ ንጉሱ። ለዚህ ሰው ምን ተደረገለት? ነፍሴን ላተረፋት ንግስናዬን ጠብቄ እንድኖር ለካ በወታደር አይደለም፣ ለካ እኔ በማየው ሰራዊት አይደለም፣ ለካ አንድ ያልታየ እኔ ያላየሁት ለካ የቆመልኝ አለ፣ ያልተከፈለው ዋጋ። ለዚህ ሰው ምን ተደረገለት አለ። ወገኖቼ አንዳንዴም ለጌታ እንዲህ ልንል ግድ ነው። ምን ተደረገለት? በእኔ ቤት ምን ተደረገለት? በእናንተ ቤት ምን ተደረገለት? ለዚህ ላዳነን ጌታ ምን ተደረገለት? እዳችንን ለከፈለ ምን ተደረገለት? ሃሌሉያ። ብዙ ሞቶችን ላሳለፈን ምን ተደረገለት? ኤድዬ ቅድም ትል ነበር፣ እዚህ ጋር እኔ መቆሜ ትል ነበር። ኦፍኮርስ እኔ እጋራታለሁ። እኔ መቆሜ በአምላኬ ፊት በእግዚአብሔር ሕዝብ ፊት ወገኖች ምን ተደረገለት? ይሄ የገባቸው የከበረ የከበረውን ይዘው ወደ ኢየሱስ መጥተዋል። ስሙ ለዘላለም ይባረክ። ሃሌሉያ። እናመሰግናለን፣ እናከብራለን። በእውነት አምላካችን ክብር እንሰጣለን። አምላካችን ሆይ ስምህ ለዘላለም ብሩክ ይሁን። ከፍ ከፍ በል ጌታ ሆይ። አሁንም ክብርን ውሰድ፣ ክብርን ውሰድ ከዘመናችን ጌታ ሆይ። ቸርች ቸርች ብቻ ስንመጣ አይደለም ጌታ ሆይ፣ በድንኳናችን ክብርን ውሰድ። ስንወጣ ስንገባ ክብርን ውሰድ ኢየሱስ። በስራችን ስፍራ ክብርን ውሰድ። ሰው ሳያየን ክብርን ውሰድ። እንዲህ በጉባኤ ሳንቀመጥ ክብር ውሰድ ኢየሱስ። ሃሌሉያ። እናመሰግናል ጌታ ሆይ። ደግሞ በቃል ተናገረን እግዚአብሔር የዘላለም አባት፣ በዚህ በመጨረሻ ዘመን ልትለን ያለውን ግድሞ አጀንዳህን ግለጥልን ጌታ ሆይ። እኔንም እግዚአብሔር የሚገባውን በልብ ያለውን እንዳልከኝ እንድል ጌታ ሆይ፣ እንድናገር ይህም ጉባኤ እንዲሰማ ጌታ ሆይ በኢየሱስ ስም። መስማት ብቻ አይደለም ሰምቶ የሚያደርግ እንድንሆን ጌታ ሆይ በኢየሱስ ስም እንድትረዳን እጸልያለሁ። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ተናገረን። የጨለማ የክፉ ስራ ይህን ሰዓት የማይወድ ጌታ ሆይ ቃል ሲነገር የሰዎችን ልብ ወደ ተለያየ ቦታ የሚወስድ ጌታ ሆይ ክፉ በኢየሱስ ስም የታሰረ ይሁን። ጉባኤው በመንፈስ እንዲያደምጥ እኔም በመንፈስ እንድናገር እርዳኝ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። አንድ ክፍል አነብና እኔ ላንብብላችሁ። መጽሐፈ ዜና ካልዕ 29 ቁጥር 11 ላይ ነው ያለው። ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ደስ አይልም? ትቆሙ በእግዚአብሔር ፊት ትቆሙ ዘንድ ታገለግሉት ዘንድ
እግዚአብሔር ስለመረጣችሁ ቸላ አትበሉ ይላልና ይሄን ድምጽ እግዚአብሔር ለዚህ ጉባኤ ሲልክ እውነት ለመናገር ጉባኤው በጣም የሚያገለግሉ የተሰጡ ሰዎች የበዙበት ነው። ታማኝ አገልጋዮች ያሉበት ነው። ግን ጌታ የበዛ ፈልጓል። የጨመረ ፈልጓል። ክብር ለኢየሱስ ይሁን ለዘላለም። ደግሞ አንዳንዶቻችን ደግሞ ገና አገልግሎት ያልጀመርን አለን። እኛን ደግሞ እግዚአብሔር ሊናገረን ፈልጓል። ከዚህ በኋላ ጌታን ማገልገል እንዴት እንደሆነ ሊያወራን ፈልጓል። ጌታ ሰው እየፈለገ ነው ወገኖች። ክብር ለኢየሱስ ይሁን ለዘላለም። ብዙ የአገልጋይ ስሞች፣ ብዙ የፓስተር ስሞች፣ የነቢያት የሰባኪ ስሞች ስለሰማን ጌታ ሰራተኛ የማይፈልግ እንዳይመስላችሁ። የመከሩ ጌታ ሰራተኞችን እንዲልክ ለምኑት ነው የተባለው። በቃ መከሩ ብዙ ስለሆነ አለ። ያልዳነው ሰው ገና ብዙ ነው ወገኖች። የአገልጋይ ስም መብዛት አገልግሎቱን ጌታ በቃ ሳይ አረፍ ያለው በቃ ብዙ ባሪያዎች አሉኝ ብሎ ሌላ ተቀጣሪ የማይፈልግ እንዳይመስለን። ጌታ ዛሬም ሰው እየፈለገ ነው። ታስታውሳላችሁ ኢሳይያስ ኦዚያን በሞተበት ዓመት ይላል ኢሳይያስ ላይ ሄዳችሁ ስታዩትና ኦዚያን በሞተበት ዓመት እግዚአብሔር ወደ ኢሳይያስ መጣ። መጥቶ ገና እግዚአብሔርን ሲያይ ዙፋኑን ሲያይ የሚያገለግሉትን መላእክት ሲያይ ነፍስ አልቀረለትም። እና እግዚአብሔር ግን ኢሳይያስን ዙፋኑን ለማስጎብኘት አይደለም ፕሮግራሙ። ኢሳይያስና ክብሬን አየው ክብሬን ብሎት ሊሄድ አይደለም ፕሮግራሙ። ክብሩን ያሳየበት ምክንያት ወዲያው እኔ ከንፈሬቼ ረክሰዋል፣ ከቅድስና ጋር ራሴን ሳየው፣ ከንጽህና ጋር ራሴን ሳየው የማልመጥን ሰው ነኝ፣ ወየው ጠፋው ሲለው በጉጠት እሳቱን ወስዶ ያን ረከሰ ያለውን ስፍራ በእሳት ዳሰሰው አለ። ልክ ያንን ቅድስና ያንን ስህተት ከሱ ላይ ካነሳ በኋላ አንድ ድምፅ ሰማው አለ። ማን ይሄድልናል? ማንስ ይላክልናል? ክብር ለኢየሱስ ይሁን ለዘላለም። ወገኖቼ ዛሬም ሰው ይፈልጋል ጌታ። ሃሌሉያ። ታማኝ አገልጋይ ይፈልጋል ጌታ። ስሙ ለዘላለም ብሩክ ይሁን። እያገለገላችሁ ያላችሁ ሞር እንድታገለግሉት፣ የማታገለግሉ ደግሞ ለማገልገል እንድትዘጋጁ። ይሄ የመጨረሻ ዘመን ነው። ክብር ለኢየሱስ ይሁን ለዘላለም። የሚገርማችሁ ቅርብ ጊዜ ምን ሆነ መሰላችሁ? ይሄ ቸልተኝነትን የሚለውን ነገር ልነግራችሁ ነው። ሰው አይደለን? ሰው ነንና በብዙ ነገር ራሳችንን እንዲህ ለማቆም እንሞክራለንና ቅርብ ጊዜ በጣም አገልግሎት በዛብኝ። በጣም አገልግሎት በዛብኝና ፍላይትም ስለበዛብኝ ታውቃላችሁ፣ ያለፍኩት የጤንነት ሁኔታ ብዙ ፍላይት አይመከርም፣ ለጤናዬም አይመቸኝም። እጄ ያብጣል፣ እግሬ ያብጣል። ከፍላይት በኋላ ብዙ ቸገራለሁ ሰውነቴ ተመልሶ ወደ ጤናው እስኪመለስ። እና ከፍላይት መጥቼ ከእንደገና ሌላ ሀገር ሄጄ ድንገት ዱባይ ነው ያሉኝ። እና እውነት ለመናገር በጣም ረጅም ስለሚሆን ግዴታ ደግሞ ኢትዮጵያ ገብቼ ነው ወደ ዱባይ መሄድ የነበረብኝ። እና ያንን ፕሮግራም መዝጋት ፈለግኩኝ። በቃ አልቻልኩም አልኳቸው። ትንሽ ጊዜ ስጡኝና ነግራቸዋለሁ ብዬ ነበር፣ አልቻልኩም አልኳቸው። እና እኔን ኮንታክት ያደረገኝ ፓስተር የነዛ ዱባይ ያሉ ቅዱሳን በጣም የሚያገለግላቸውና አብሯቸው የቆመ ሰው ነው። እና እሱ ነው እኔን ኮንታክት ያደረገኝ። እኔ እነሱን ቀጥታ አላረኳቸውም ነበር። በኋላ በጣም ይደውላል እንደማልችል ነገርኩት። እና አንድ ቀን ደጁ ይሰማኛል። በጣም እንትን ይለኛል። እንዴት አድርጊያለሽ ኬልዬ? ትመጣለች ብዬ በዚህ ጊዜ ብዬ ሲል ግድ የለም ይሄ ጊዜ ይለፍ እያልኩ ስጨቃጨቀው ሰማኝና፣ ከዛ በጣም ሲያስጨንቀኝ እሺ በቃ ደጁን አውርቼው ማታ ልንገርህ ውጤቱን አልኩት። በኋላ ደጁን ስልኩን ስዘጋው ምንድን ነው ግን የምትለመኘው አለኝ። ይህን ያህል መለመን ያስፈልግሻል? እንደ ጌታን ለማገልገል አንቺ እኮ አይደለሽም የምትለመኘው፣ ጸጋ ነው የሚለመነው አለኝ። የእውነት ነው የምነግራችሁ፣ እግዚአብሔር እንጂ ደጁ የተናገረኝ አልመሰለኝም። ስንደክም ሲያቀተን ሳንችል የሚረዳ ጸጋ አለ እንጂ ወገኖቼ። ክብር ለኢየሱስ ይሁን ለዘላለም። ጌታን ማቆም አይሆንም። የሚገርማችሁ ይሄ ድምፅ ማስደንግጦኝ ግን ለመሄድ አልተዘጋጀሁም። በኋላ
ይሄን እንድማታ ብየው ማታ ሳይገናኝ ቀረንና በማግስቱ የመጨረሻ መልስ መስጠት ነበርብኝ። ጠዋት ስነቃ ማቴዎስ 24ን ማንበብ ጀመርኩ። ማቴዎስ 24ን ያነበብኩ ወረድኩና 10 ቆነጃጅቶች ጋር ደረስኩ። ልክ እዛ ጋር ስደርስ ዘይታቸው የሞላውና ዘይታቸው የጎደለውን ያነበብኩ ወይኔ አልኩኝ። ስጡን ሲሏቸው አይ አንሰጣችሁም ለኛም አይበቃንም ሂዱና ለራሳችሁ ግዙ የሚገዛበት ሰዓት አይደለም ሲሏቸው እዴ አልኩ። ለካ አንዱ ላንዱ እንኳን የማይጸልይበት አንዱ ላንዱ የማይማልድበት ቀን ይመጣል። ታቃላችሁ አድነኝ ብቻ ተብሎ የሚመለጥበት ቀን ይመጣል። ከዛ ጌታ ሆይ አሁን እዚ የት ሄደው ነው የሚገዙት? ጨለማ ነው ለሊት ነው ይያልኩኝ ቃሉን ያነበብኩ ወደ ራሴ መጣውና ጌታ ሆይ ግን የኔ ዘይት በምን ይሞላል አልኩት። ያንቺ ዘይት የሚሞላው ቶሎ ቶሎ ስታገለግኝ ነው አለኝ። ጨረስኩ ወገኖች። ደከመኝ ሳትይኝ ስታገለግኝ ዘይትሽ ያኔ ይሞላል አለኝ። ወዲያው ያንን ቃል አንብቤ ወሰንኩና ተነስቼ ዱባይ ሄድኩ። ክብር ለኢየሱስ ይሁን ለዘላለም። ወገኖቼ ጌታን በትጋት የምናገለግልበት ዘመን ቢሆን አሁን ነው። በፍጥነት የምናገለግልበት ዘመን ጊዜ የለንም የለንም። አንደኛ ተሰሎንቄ ላይ ሁላችንም እንሄድና ከሰባት ጀምሬ ላንብበው። አንደኛ ተሰሎንቄ አልኩ ተሰሎንቄ 4:17 ላይ እንደዚህ የሚል ቃል አለ። ግን ከፍ ብዬ ላንብበው ነው። ከሰባት ጀምሬ ላንብበው። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል። ወሪያችንን እንድታውቁና ልባችሁን እንዲያጽናና ከናንተ ከሆነውና ከታመነው ከተወደደውም ወንድም ካናሲሞስ ጋር ወደናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቃቸዋል። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አሮስጥሮኮስ፣ የባርናባስም የወንድም ልጅ ማርቆስ፣ ኢዮስጦስም የተባለ ኢያሱ ሰላምታ ያቀርብላቸዋል። ስለ ማርቆስ ወደናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግስት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸው። እኔንም አጽናንተውኛል። ከናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፍቃድ ሁሉ ተረርታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለናንተ በጸሎቱ ይጋደላል። ስለናንተ በሎዶቅያ በኢያራ ከተማም ስላሉት እጅግ እንዲቀና መሰክርለታለሁና። የተወደደው ባለመዳኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል። በሎዶቅያ ላሉት ወንድሞችና ለንሙፍን በቤቱም ላለች ቤተክርስቲያን ሰላምታ አቀርቡልን። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። ከዚህ በኋላ የምፈልገው ክፍል ያለው ለአክሪባም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። በገዛ እጄ የተጻፈ የኔ ጳውሎስ ሰላምታ ይህ ነው። እስራቴን አስቡ፣ ጸጋ ከእናንተ ጋር ይሁን ይላል። ተመልከቱ እዚህ ጋር ጳውሎስ ሲጽፍ ስለ ብዙ ነገር አብረውት ስለቆሙ በመከራ አብረውት ስላሉ አብረውት ስለታሰሩ ስላጽናኑት ወደ እናንተ ሲመጣ ተቀበሉት ደብዳቤ ነው እየጻፈ ያለው። ከነዚህ ሁሉ ግን በተለየ ሁኔታ ግን ለአክሪጳም ይላል በጌታ የተቀበልከውን አገልግሎት። ሲጀመር አገልግሎት ከሰው አልተቀበልንም ወገኖች፣ አገልግሎት የተቀበልነው ከጌታ ነው። ይሄ ከጌታ የተቀበልነው አገልግሎት ደግሞ በምን አይነት ሁኔታ ይፈጸማል? በጥንቃቄ። ክብር ለኢየሱስ ይሁን ለዘላለም። ለምን ይሆን አግሪጳ ብቻ እዚህ ጋር ብዙ የሚያገለግሉ እንደሱ አገልጋይ የሆኑት በብዙ ምስጋና አጅቧቸው አግሪጳን ብቻ እንዲህ ያለው? ለምን አግሪጳ በጥንቃቄ መፈጸም ያለበት አገልግሎት ስለነበረ ነው። እኔና እናንተንም ዛሬ መንፈስ ቅዱስ እንደ አግሪጳ ነው የሚለን ወገኖቼ፣ በጥንቃቄ አገልግሎታችሁን ፈጽሙ። ልናገለግል እንችላለን ግን ጥንቃቄ ወገኖቼ። ክብር ለኢየሱስ ይሁን ለዘላለም።
በዚህ ውስጥ አንድ ሰው የማሳያችሁ ዳዊትን ነው። አንደኛ ሳሙኤል 17 ላይ እንሄድና ትንሽ ስለ ዳዊት ህይወት ማየት እፈልጋለሁ። ዳዊትን ታቆታላችሁ። እግዚአብሔር ያሰለጠነው ሲጀመር እረኛ ነው። የሚገርመው እረኛ ነው ዳዊት። ግን እግዚአብሔር ደግሞ ድንገት ባልሰለጠነበት ሁኔታ በሚመስለው አንድ የህይወት መስክ ላይ ሲያሳማራው ታዩታላችሁ። ክብር ለኢየሱስ ይሁን ለዘላለም። እረኛው ዳዊት የሚገርመው ነገር ከበጎች ጋር ነው የኖረው። አኗኗሩን ስታዩት ከበጎች ጋር ነው የኖረው። ግን ጎልያድ በመጣ ጊዜ ከረኝነት ውጪ የሆነ ሙያ ተገለጠበት። ክብር ለእግዚአብሔር ይሁን ለዘላለም። ወገኖቼ ምንጋ እግዚአብሔር እንደሚያሰለጥነን ለምን እንደምንሰለጥን አናቅ። አንዳንዱን ስማችንን አናቀው፣ አንዳንዱ ማንነታችንን አናቀው። እግዚአብሔር ግን እኔና እናንተን ሲፈልገን እኛ ሁኔታ ዙሪያ ነው የሚመጣው። ጌታ ዳዊትን ሊያሰለጥነው ሲፈልግ እግዚአብሔር የመጣው በጎቹ ጋር ነው። ዳዊት አብረው የሚውላቸው በጎች ናቸው፣ ወንድሞቹ አይደሉም አብረውት የሚውሉት። ስለዚህ በጎቹ ጋር መጥቶ እግዚአብሔር ከዳዊት ጋር ዲል ያደርጋል። እንዴት ይሰለጥናል ብትሉኝ፣ ዳዊትን ታማኝነት ያስተምረዋል። አባቱ የሰጣትን በጎች በቁጥር አባትየው ያስረክበዋል። ከዛስ በኋላ ይዞ ሲወጣ ድብ ይመጣል፣ አንበሳ ይመጣል። ዳዊት ልጅ ነው፣ ግን እግዚአብሔር አብሮት ስለነበረ ከአንበሳ ጋር ታግሎ ያስመልጣል። ክብር ለኢየሱስ ይሁን ለዘላለም። ወገኖቼ ልጁ ኢየሱስ ክርስቶስን በእኔ ሁኔታ ሊገልጠው በወደደ ጊዜ አለ። ታውቃላችሁ የኔና የእናንተ የትኛውም ሁኔታ የክርስቶስ መገለጫ ነው። ስሙ ለዘላለም ይባረክ። የትኛውም ሁኔታችንን ይጠቀመዋል። ስለዚህ እዚህ ጋር ዳዊት ጋር ሲመጣ በጎች ነው የተገኙት። ስለዚህ በበግ አሰለጠነው። ታማኝነትን ሲያስተምረው አባቱ የሰጣውን በጎች ከጥርስ መካከል አስወጣው ብሏል። ታውቃላችኋል ከአንበሳው መንጋ ጋር አስጥለው ነበር ካለ ገብቷል በጉ። እና አንዳንዱም የተነከሰ ሊሆን ይችላል። አባትየው ግን አያውቀው። በቁጥር ግን በጎቹን በታማኝነት ያስገባል። ክብር ለኢየሱስ ይሁን ለዘላለም። ስለዚህ በዳዊት ቤት ስለ ዳዊት እሰዩንና ወንድሞቹን ብጠይቁ የሚያውቁት እረኝነቱን ነው። እግዚአብሔር ግን ሃሌሉያ የሰራዊት መሪ መሆኑን ያውቃል። ክብር ለኢየሱስ ይሁን ለዘላለም። ወገኖቼ አንዳንድ የህይወታችን ተግዳሮቶች እግዚአብሔር እኔና እናንተን ሊያሰለጥነን ነው። በልጅ ተለማምዶብናል። ከምሬ እኮ ነው የምላችሁ። በልጆቻችሁ አልሰለጠናችሁ? ልጆቻችሁ ታሞባችሁ እምነት አልተማራችሁም? እያንዳንዱ ቤት ጌታ እንዲህ እንደመጣ እርግጠኛ ነኝ። ብዙ ነገር ከመንጋጋ አላስጣላችሁም? ቤተሰባችሁን አላስጣላችሁም? ዓለም ሊነክሳቸው ያለ ልጆቻችሁን አላስጣላችሁም? ይሄ ለሰራዊት የምትዘጋጅበት ስፍራ ነው። ክብር ለኢየሱስ ይሁን ለዘላለም። እና ዳዊት ማንም አያውቀው። አንዳንዶቻችሁ አያውቃችሁም፣ ምናልባት ጉባኤው አያውቃችሁም። ሌሊት ግን የምትጋደሉ ናችሁ። ጸጋችሁም ላይታወቅ ይችላል፣ ስምም ላይኖረው ይችላል፣ ግን አስጣዮች ናችሁ። ክብር ለኢየሱስ ይሁን። ታውቃላችሁ አንዳንድ ሰዎች ስለኛ እንደማይተኙ እኔ በደንብ ፊል አድርገዋለሁ። ጸሎት ሲጸለይልኝና ሲጎድልብኝ በደንብ ፊል አድርገዋለሁ። የቅዱሳን ጸሎት ሲከበኝ ፊል አድርገዋል። ማንን ይሆን የሚያስማልድልኝ? አንዳንድ ጊዜ በከባድ መንገድ ውስጥ እያለፍኩኝ እኔ መጸለይ አልችልም፣ እዛ መንደር ግን ስለ እኔ የሚጮኋል። ክብር ለእግዚአብሔር ይሁን። የዛ ሰው ሽልማት በኬሊ አይደለም። የዛ ሰው ሽልማት በቤተ ክርስቲያን አይደለም። የዛ ሰው ሽልማት በእግዚአብሔር ነው። ሃሌሉያ! ክብር ለኢየሱስ ይሁን። በድንኳን ያልሰለጠናችሁትን ወገኖቼ አደባባይ አይሰጣችሁም። መጀመሪያ የሚሰለጠነው ድንኳን ነው። ብቻህን ነው፣ ብቻህን ለሰው ሳትገባ አካሄድ ምን እንደሆነ ሳይታወቅ፣ እግዚአብሔር ግን አንተ ቤት ያንጎዳጎዳል። ስሙ ለዘላለም ይባረክ። እዚህ አይነት ህይወት ውስጥ ያላችሁ ደስ ይበላችሁ፣ ደስ ይበላችሁ። ስለ እንትና ጸልይ የምትባሉ ስለ እንትና ትዳር ስለ እንትና ልጆች የምትባሉ ደስ ይበላችሁ። ክብር ለኢየሱስ ይሁን ለዘላለም። ዳዊት ይህን መንገድ ሄዶ ነው የማያውቀውን ማንነት
ድንገት ያገኘው። ግን አንድ ነገር ላሳያችሁ። 17:17 ላይ እንደዚህ ይላል፣ እሴይም ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰው እሸት አንድ የኢፍ መስፈሪያ እነዚህንም 10 እንጀራዎች ለወንድሞቹ ውሰድ፣ ወደ ሰፈሩም ወደ ወንድሞቹ ፈጥነ አድርሳቸው። ይህንንም 10ውን አይብ ወደ ሻለቃው ወስደ የወንድሞችን ደህንነት ጠይቅ፣ ወሬያቸውን አምጣልኝ። ሳኦልና እነርሱ የእስራኤልም ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በኤላ ሸለቆ ነበሩ። ዳዊትም ማልዶ ተነሳ፣ በጎቹንም ለጠባቂ ተወ። ይውላችሁ ጥንቃቄ። ደስ አይልም? ክብር ለኢየሱስ ይሁን ለዘላለም። አባት እኮ ነው የላከው። የበጉ ባለቤት እኮ ዳዊት አይደለም፣ የበጉ ባለቤት እሴይ ነው። ስለዚህ እሴይ ምን ሰጥቶታል? ሌላ ተልኮ ሰጠው። አይቡን አድርስና ና ካለው ማን ነው ለነዚህ በጎች ተጠያቂ? ከዚህ በኋላ ራሱ እሴይ። ሰው ቢመደብ ራሱ እሴይ። ግን ዳዊት በጥንቃቄ የሚያደርግ ሰው ስለነበር ክብር ለኢየሱስ ይሁን። አገልጋይ ጠንቃቃ ሲሆን ደስ ይላል ወገኖች። በማስተዋል ሲያደርግ ደስ ይላል። ክብር ለኢየሱስ ይሁን። ይሄ ይብዛልን፣ ይሄ ይብዛልን ወገኖች። ማገልገል ብቻ ሳይሆን በጥንቃቄ ማገልገል። ዳዊት በጎቹን ለጠባቂ ተወ። እሴይም ያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲወጣ ለሰልፍ ሲጮህ በሰረገሎች ወደ ተከበበ ሰፈር መጣ። እስራኤልና ፍልስጤማውያን ፊት ለፊት ተሰላልፈው ነበር። ዳዊትም እቃውን በእቃ ጠባቂዎች አኖረው። አይገርምም? ጥንቃቄ። ክብር ለኢየሱስ ይሁን ለዘላለም። ተመልከቱት፣ አሁን ለሚቀጥለው ሚሽን ራሱን ሊያዘጋጅ ነው። ስለዚህ ይሄኛውን ተልኮ ደግሞ የመጣውን አይብና እሸት፣ ቆይ ጎልያድን አየሁት፣ ጎልያድንማ የሚገጥመው እኔ ነኝ፣ አውቀዋለሁ አምላኬን። ይሄኛው በእኔ አምላክ የሚጣል ነው፣ አውቆታል። የሚጥለው እሱ እንደሆነ ገብቶታል። ግን ወገኖቼ ተልኮ የመጣውን የሚቀጥለው ምዕራፍ ውስጥ ከመግባቱ በፊት እያንዳንዱን ነገር በጥንቃቄ ያስቀምጥ ነበር። ክብር ለኢየሱስ ይሁን ለዘላለም። በጥንቃቄ። ለዚህ ነው ተጠንቀቅ፣ ተጠንቀቅ። ስሙ ለዘላለም ይባረክ። ታውቃላችሁ ተጠንቅቆ ባያስቀምጥ ኖሮ ቁጥር 28 ላይ እንዲህ ይላል፣ ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብን ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድህ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? አያችሁ፣ ክስ ጀመረ። ዳዊት ግን ለዚህ መልስ ነበረው፣ በጥንቃቄ በጠባቂዎች እጅ አኖሬያቸዋለሁ አለ። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ነገ ማንጠየቅበትን ወገኖቼ፣ ነገ ይሄኛውን ጉድለት ይሄኛውን ነገር ምን አድርገሽ መጣሽ ስንባል እማናፍርበትን ምዕራፍ ይቀያየራል። ከአንድ ምዕራፍ ወደ አንድ ምዕራፍ እንገባለን። አገልግሎት ይቀያየራል ወገኖች። ምናልባት ዛሬ ኳየር ሆናችሁ ዘመን ትጨርሳላችሁ ማለት አይደለም። ነገ ሰባኪ ልትሆኑ ትችላላችሁ። ኳየር ላይ በጥንቃቄ መጨረስ፣ የሚቀጥለውን ምዕራፍ በክብር መቀበል። ስሙ ለዘላለም ብሩክ ይሁን። ኢየሱስ ጌታ ነው። እና የገዛ ወንድሙን የጠየቀው እነዛን በጎች ለማን ተውካቸው ሲለው፣ በጥንቃቄ ያስቀምጫቸዋለሁ፣ አታስብ፣ ስለዛ አልከሰስም፣ ስለዛ ተጠንቅቄ ነው እዚህ ጋር የደረስኩት አለው። ስሙ ይባረክ። ኢየሱስ ያድናል ወገኖቼ። አገልጋይ ጠንቃቃ መሆን አለበት ለብዙ ነገሮቻችን። ዳዊት እንደዚህ በማስተዋል ያደርግ ነበረ። እንዲህም ስላደረገ ዳዊት በራሱ ዘመን ይላል። ዘመን እኮ ባለቤት አለው አይደለ? ዘመን የእግዚአብሔር ነው፣ የራሱ የምንባለው አይደለም አይደለ? ዘመን የኔ ነው፣ ዘመን የእናንተ ነው አይደለም፣ ለዳዊትም አይደለም። ግን ዳዊት ፍቃዱን ለእግዚአብሔር የሰጠበት፣ ፍቃዱን ለእግዚአብሔር ያስገዛበት ዘመን ስለሆነ የራሱ ዘመን ላይ እግዚአብሔርን አገልግሎ አልፏል አለ። ስሙ ለዘላለም ይባረክ። ጌታን ማገልገል ክብር ነው፣ ክብር ነው ወገኖቼ። ዛሬ እንደውም እሷን ሳያት ስገባ አይቻት ስለማላቅ የመጀመሪያ ጊዜሽ ነው አገልግሎት አልኳት፣ ደስ አለኝ። ስሙ ይባረክ። ታምኖ ማገልገል፣ በጥንቃቄ ማገልገል።
ዛሬ ጀመርሽ ማለት ሁሉ ጊዜ ዝማሬ አለ ማለት አይደለም። መሰሪያ ነው ያገልግሎት ስፍራ መሰሪያ ነው አይደል? ብዙ ምንሰራበት፣ ብዙ ምንፈተንበት፣ ብዙ ምንፋተገበት። እነዚህ ሁሉ በጥንቃቄ እየተዘጉ መሄዱ ናቸው። ክብር ለኢየሱስ ይሁን ለዘላለም ስሙ ይባረክ። እና ዳዊትን ስትመለከቱት እነዛን ጥቂት በቆጥጎች በምድረ በዳ ለማን ተውካቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት መጣሁ አለው። ዳዊትም እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከርሱ ወደ ሌላ ሰው ዘወር አለ፣ እንደዚህም ያለ ነገር ተናገረ። ህዝቡም እንደ ቀድሞ ያለ ነገር መለሱለት ይላል። ታሪኩን እናንተ አንብቡት። ታሪክ ውስጥ አልገባ። ወንድሙ ሊተወው አልቻለም። ስለዚህ ይሄኛውን ምዕራፍ በጥንቃቄ መዝጋት ስላለበት ከወንድሙ ጋር የተጣላ ጎልያድን አይገጥምም። ወንድሙን ለማስረዳትም መታገል የለበትም። አንዳንድ ነገር እኛ እንመልሰው፣ መልስ የለውም ወገኖቼ። አንዳንዱን ነገር ዘወር ማለት ለምን? ዳዊት ዘወር አለ። የሚቀጥለው ምዕራፍ ግን እግዚአብሔር መለሰለት። ለምን? ጎልያድ ሲወድቅ ለኤልያብ መልሱን እግዚአብሔር ብቻ ነበር መመለስ የነበረበት። እና አገልግሎትን ስናገለግል ብዙ ነገር አለ በህይወታችን፣ ብዙ ነገር አለ በመንገዳችን ወገኖቼ። ግን በጥንቃቄ የአምላካችን የእግዚአብሔር ስም ብሩክ ይሁን ለዘላለም። ዳዊት እንዲህ በማስተዋል አድርጓል። ማስተዋል የሌለበት አገልግሎት ወገኖቼ፣ ብዙ ነገር የደከምንበትን፣ ብዙ ነገር የጸለይንበትን፣ ብዙ ነገር የለፋንበትን ለጠላት አሳልፈን እንድንሰጥ ያደርጋል። ያ ደግሞ ስንፍና ነው። ኢዮብ 39 ላይ ሁላችንም ኢዮብ 39 ላይ እንሄድና አንድ ቃል እናያለን። ስሙ ይባረክ። ጌታን ማገልገል ክብር ነው። እንደ እግዚአብሔር ያለ ማንም የለም። ትንሽ ድካም አለኝ። ጤንነቴ ብዙ ጥሩ አልነበረምና ኢዮብ 39 ከቁጥር 13 ጀምሮ እንደዚህ እናነባለን። የሰጎን ክንፍ በደስታ ይንቀሳቀሳል፣ ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትተዋለች፣ በአፈር ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ ማውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ብትሰራ አትፈራም፣ እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልንም አልሰጣትምና። ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ላይ ትሳለቃለች ይላል። አይገርምም? ይሄ የሰጎን ማንነት ነው። ደክማ ነው እንቁላሏን የምትጥለው። ከፍጥረት ሁሉ ስትመለከቱ ደግሞ እንቁላሉን እባብ እንኳን አያስበላም። ደብቆ ምንም ማንም እንዳያገኘው አድርጎ ነው የሚደብቀው። ክፉ የሆነው እባብ እንኳን ማለት ነው። ዝም ብሎ የሚጥለው አይደለም እንቁላሉን። እቺ ሰጎን ግን በመሬት ላይ ትተወዋለች፣ በአፈር ውስጥ ታሞቀዋለች። እግር ይሰብረው ዘንድ ይላል፣ የምድረ በዳ አራዊት ይረግጠው ዘንድ ትረሳለች። ይሄ ስንፍና ነው ወገኖች። ሲናገር ስለ ባህሪዋ ግን ምን ይላል? በምን ምክንያት ነው እንዲሆነችው ይላል? ጥበብን እግዚአብሔር ከእሷ ከልክሏልና ይላል። ጥንቃቄ የሌላት የደከመችበትን የወለደችበትን። አንዳንድ ጊዜ ታውቃላችሁ፣ በህይወታችን እኛም ማለት ነው ቤተ ክርስቲያን ብዙ ደግማ እኛ ብዙ ጸልየን ብዙ የለፋንበትን ነገር ያ የክርስቶስ ልብ ነገ ላይ ያ ሰው ያፈራል፣ ነገ ላይ ያ ሰው ይመለሳል ብለን በክርስቶስ ልብ ካልጠበቅነው በስተቀር ታውቃላችሁ፣ ለአውሬ ጸልየናል እኮ ጾመናል እኮ ታግለናል እኮ ከጠላት ይሄን ሰው ለማስመለጥ። ግን ወገኖቼ ትተነው ስንሄድ አውሬ ለአውሬ ተው ነው ማለት ነው። ልክ እንደዚች እንደ ሰጎኗ ኢየሱስ ጌታ ነው ለዘላለም። አገልግሎታችን ሁል ጊዜ በርኅራኄና በፍቅር በክርስቶስ ኢየሱስ ልብ ወገኖቼ፣
ለዚህ ነው እኛ የክርስቶስ ልብ አለን ሲል የክርስቶስ ልብ ይራራል። ዛሬ ላይ ድካም ያለበትን ሰው እንኳን ያየ ነገ ላይ ይታገሰዋል። ስለ ነገ ይታገሰዋል። ስሙ ብሩክ ይሁን። አገልግሎታችን እንደዚህም ነው ማየት ያለብን ወገኖች። ሰዎች ነገ ሌላ ሰው ሊሆኑ ይችላሉ። ዛሬ ማንነታቸው ደስ የማያሰኝ ልባችንን ያደከመ ብዙ ጾም ጸሎት ብዙ ጥበቃ ዋጋ የከፈልንበት እጭ በቃ ይሄማ አይለወጥም። ይሄ እንደ ሰጎኗ ነው። በትግስት እስከ መጨረሻው ድረስ ግን እነዛን ሰዎች ታግሰን ከመከራ ካሉበት ስቃይ ያ የክርስቶስ ልብ ነው። ሩህሩህ ልብ ወገኖቼ ስሙ ለዘላለም ይባረክ። ስለዚህ አግሪጳ ሆይ ያለው አገልግሎትን በጥንቃቄ ፈጽመው። የማይፈጸም አገልግሎት አለ ወገኖች። የሆነ ሰዓትን ጀምረውና የሆነ ሰዓትም እናቆመው አይደለም። ጌታ ዛሬ እንዲህ ይፈልገናል። ይሄ መጨረሻ ዘመን ነው ወገኖች። ጌታን በፍቅር እናገልግለው፣ በመሰጠት እናገልግለው። ስሙ ለዘላለም ይባረክ። ዳዊት እስከ መጨረሻ ድረስ እስከ መጨረሻው ዘመን ድረስ እየወደቀ እየተነሳ እኮ ነው። ብዙ ስንፍና አለበት፣ ብዙ ድካም አለበት። ግን ለእግዚአብሔር ግን በውድቀቱ እንኳን ምህረቱን እየታመነ ጸጋውን እየታመነ ከራሱ አይደለም በራሱ አይደለም ያቀዋል። ለዚህ ነው ዳዊት ጦር አቃለው ጎልያድን ጥያለው ብሎ ነገ ላይ ለሚመጣው ጦርነት እግዚአብሔርን ነው የሚጠይቀው እንጂ በራሱ አይታመንም። ክብር ለኢየሱስ ይሁን ለዘላለም። ስለዚህ እንደ ልቤ የሆነውን እሰይን የዳዊትን አገኘ የእሴይን ልጅ ዳዊትን አገኘሁት ሲል ከባባድ የሚባሉትን ኃጢአቶች የሰራ ነው ዳዊት። ግን ልቡ የክርስቶስ ልብ ነበር። እግዚአብሔር እንደሚምር የሚያውቅ፣ እግዚአብሔር ይቅር እንደሚል የሚያውቅ፣ በደልን እንደሚከድን የሚያውቅ። ወገኖቼ እኔና እናንተ እኮ ለእኛ ነው በደል የሚከደን ብቻ የሚመስለን። ለሌላውም እንዲሁ ነው እግዚአብሔር። ለሌላውም ለደካማው ይራራል። ክብር ለኢየሱስ ይሁን ለዘላለም። ለእኔ ለከራራ ለዚህ ደካማ ሰው የማይራራበት ምንም ምክንያት የለም። ስሙ ለዘላለም ብሩክ ይሁን። ኢየሱስ ጌታ ነው። በዚህ ልብ ከቆምን ኃጢአተኛው ከኃጢአቱ ሲወጣ እናያለን። በደለኛው ከስራቱ ሲወጣ እናያለን። ታስታውሳላቸው እነዛን አራት ሰዎች በቃሬዛ ወደ ኢየሱስ ያንን ሽባ ይዘው የመጡ ሰዎች ታስታውሷቸዋላችሁ? የሚገርማችሁ ምንም ጥርጥር አልነበራቸው። ሲመለሱ ወክ እያደረገ እንደሚሄድ አንድም ጥርጥር አልነበራቸው። እንዴት ነው የሚገርማችሁ? ይሄ ሰው የጽድቅ ሰው እንዳልሆነ እንኳን የሚነግረን ራሱ ጌታ ነው። ምክንያቱም ሲፈወስ ምንድን ነው ያለው? ኃጢአት ተሰረየችልህ ካለ ኃጢአት ኃጢአት ነው፣ ሌላ መልክ የለውም። ስለዚህ የዚህ ሰው ሽባነት በኃጢአት ነው የመጣው። ፊኒሽድ። የሚገርማችሁ ግን እነዚህ አራት ሰዎች ተሸክመው የመጡት ኃጢአተኛውን ሰው ነው። ክብር ለኢየሱስ ይሁን። ይሄ የአገልጋይ ልብ ነው ወገኖች። በኋላ ይሄዳል፣ ይሄ ሰው ቆሞ ይታያል። ለክብር የታጨ ነው። ሃሌሉያ። አንዳንድ ሰዎች ደስ ይሉናል የሚተነብዩት የሆነ ነገር ሲያዩ አይደለም፣ ገና አመጽ ውስጦ ነው። እንደውም በቀደም ይሄንዬ ስለ አንድ ሰው እኔም አውቀዋለሁ፣ በጣም ወዳጄ ነው። ስለ አንድ ሰው ይነግረን ነበር። ያ ሰው ጫት በዚህ በኩል ይዞ ገና እግዚአብሔር በሱ የሚሰራበትን ቤተሰቦቹ ክርስቲያኖች ናቸው። ጫት ጎርሶ ደግሞ ሲመጣ ደግሞ ሲመሰክርም ሰምቼዋለሁ ህይወቱን ስለማውቀው። እና የእግዚአብሔር ሰው ግን ምን ይላል? ይሄ ሰው ነገ ብዙዎችን የሚያሳርፍ እግዚአብሔርን የሚያገለግል ነው ይላል። ሃሌሉያ። ኢየሱስ ጌታ ነው ለዘላለም። ከድካማችን ጀርባ የሚያዩን ሰዎች አሉ። በተለየ እይታ ነገ እግዚአብሔር በእኔና በእናንተ ላይ ያለውን አጀንዳ የሚያዩ ሰዎች አሉ። ሃሌሉያ። ስሙ ለዘላለም ይባረክ። እንዴት ደስ ይላል። እና እነዚያ አራት ሰዎች ያቃሉ ኃጢአተኛ ተሸክመው እንደመጡ። እንዴ ስለ ኃጢአተኛ የሰው ቤት ጣሪያ ይቀደዳል? የሰው ቤት ጣሪያ እኮ ነው የቀደዱት።
ከዛ በፊት ማንንም እንደዛ አርጎ ያቅ አልሰሙ አልተሰበኩ ግን መሄድ አለበት አሉ። ምንም አጥያተኛ ቢሆን አንድ አለ እዚህ ገዚ ከተማ ይገባ አንድ አለ ሽባስ ተረተረ ያየ ነው አንድ አለ ምንም ያልተሳ ነው። ክብር ለኢየሱስ ይሁን ለዘላለም። አጥያተኛውንም ቢሆን እየፈወሰ መሄድ አንድ አለ እሱ እዚህ ቤት ገብቷል አሉ። ስለዚህ እዚህ ቤት ጣሪያ መነደል አለበት አሉ። ክብር ለኢየሱስ ይሁን። ወገኖቼ ፈዋሹ ኢየሱስ ነው እንጂ አድራሾቹ ግን ሰዎች ናቸው። ይደግ ልብ የማይፈርድ ልብ። ክብር ለእግዚአብሔር ይሁን። ያገልጋይ ልብ እንዲህ ሲሆን ደስ ይላል። በጣም ፈራጆች አትሁኑ። በእውነት እኮ ነው ምላችሁ። እኔ አንዳንድ ጊዜ አንዳንድ ሰባኪዎች ይቅርታ አድርጉልኝ፣ በኃጢአት ሁሉ እኮ የወደቁ ሁሉ አይመስሉም፣ ዓለምን ሁሉ የማያውቁ ደካሞች ነን እኮ እናንተ። እንዲህ የቆምነው በጸጋ ነው። ክብር ለኢየሱስ ይሁን ለዘላለም። በራሳችን የምንመጻደቅበት አንዳች ነገር የለንም። ያገልጋይ ልብ የክርስቶስ ልብ ነው መሆን ያለበት። ሲያጠፋ ስታይ ገስጸው፣ መልሰው፣ በፍቅር አቅነው። ይሄ ነው እውነቱ ወገኖች። ስሙ ለዘላለም የተባረከ ይሁን። ያ ከሆነ ከቤታችን የሚጠፋ የለም፣ ከዚህ ቤት የሚጠፋ የለም ወገኖቼ። ነገ ስለ ኃጢአቱ ኃጢአቱን ዛሬ ታግሰን ነገ የክርስቶስ ወታደር እግዚአብሔር በእሱ ላይ ያለውን አጀንዳ አውቀን ስለ ነገ ከታገስ ነው እዚህ ቤት ሰው አይጠፋም፣ እዚህ ቤት ሰው ይተርፋል። ክብር ለኢየሱስ ይሁን ለዘላለም። ኢየሱስ ጌታ ነው። ለዚያ መጡና ያንን ጣራ ነድለው ደግሞ ደስ ሲሉ መጀመሪያ ሲገቡ ኢየሱስ ምኑ ጋር እንደተቀመጠ ቤት ውስጥ አይተውታል። የተሳሳተ ቦታ ላይ እንኳን አልነደሉም። ሲያወርዱት የተቀመጠበትን እንዲና እንዲ ብለው አይተው ስለነበር በትክክለኛ ስፍራ ነው ያወረዱት። ሲወርድ ኢየሱስ እግር ስር። ክብር ለእግዚአብሔር ይሁን። በቃ ካመጣን እንደዚህ እናምጣ፣ ከጸለይን እንደዚህ እንጸልይ። ሰዎች ሊድኑና ሊፈወሱ ሃሌሉያ ተነስተው ሊሄዱ የሚችሉበትን አይገርምም። ወገኖቼ አገልግሎት ሲጀመር አገልግሎታችን ህዝቤን አጽናኑ ነው። አገልግሎታችን ይሄ ነው ወገኖች፣ ህዝቤን አጽናኑልኝ ነው ያለን ጌታ። እየፈረድን መሄድ አንችልም፣ እያጽናናን ግን። ክብር ለኢየሱስ ይሁን ለዘላለም። የጸጋው ባለቤት ጌታ ነው። የሥራው ባለቤት ጌታ ነው ወገኖች። እዝራ 7:20 ላይ እንደዚህ ይላል፣ ለንጉሱ ቤት የሚያስፈልግህን ነገር ሁሉ ከንጉሱ ቤተ መዛግብት አውጣ ይለዋል። ደስ አይልም? በቃ የኔና የናንተ ደሞዝ እዛ ጋር ነው። የሚያስፈልገንን ሁሉ የምናወጣበት የንጉሱ ቤተ መዛግብት ተፈቅዶልናል። እዛ ጋ ትህትና አለ፣ እዛ ጋ ፍቅር አለ፣ እዛ ጋ ደግነት አለ። እኔ እንኳን በባህሬ ያኛው ማንነት ከሌለኝ ይሄ ክርስቶስ ግን እዛ ጋር አለው ወገኖቼ። ስሙ ለዘላለም ይባረክ። ክብር ለኢየሱስ ይሁን ለዘላለም። ለዚህ ስናገለግልም በዚህ ጸጋ ነው የምናገለግለው። በእኔና በእናንተ ብርታት አይደለም የምናገለግለው፣ በጸሎታችንም ብዛት አይደለም የምናገለግለው። እውነት ነው መትጋት ከማይተጋ ማንነት ይለያል። ተግተን ያነበብነው ተግተን የጸለይነው በደንብ ይለያል። ክብር ለኢየሱስ ይሁን ለዘላለም። የጸለየ ሰውና ያልጸለየን ሰው ትለዩታላችሁ። በጸሎት ውስጥ ያለ ሰው እንደ ስፖንጅ ነው። ስፖንጅ አንድ ነገር ላይ ብትጥሉት ያንን ነገር ይዞ ነው አይደል ሳካርጎ ይዞ የሚነሳው። ልክ እግዚአብሔር ፊት ዘፍዘፍ ብሎ የመጣ ሰው በቃ ምንም የሱ መናገር አይገባውም። ይስሙ ለዘላለም ይባረክ። እንለያለን ወገኖች፣ እንለያለን። እና ትጋት ጥሩ ነው፣ ትጋት ጥሩ ነው። ራሱም ጳውሎስ ጢሞቴዎስን ሲነግረው ስለሚያነበው ነገር እንኳን እንዲጠነቀቅ ነግሮታል። ስለ አገልግሎቱ እንዲጠነቀቅ ነግሮታል። እንደ በጎ ወታደር ብሎታል። ወገኖች ክብር ለኢየሱስ ይሁን ለዘላለም። ይህ ሁሉ ሆኖ ግን የቆምነው ግን በጸጋ ነው። ይህ ሁሉ ሆኖ ግን የምናገለግለው በእግዚአብሔር በራሱ ጸጋ ነው። ስሙ ለዘላለም ይባረክ። እና በቃ ጌታን እናገልግለው። እኔ ልላችሁ ዛሬ የመጣሁት
ጌታን እናገልግለው ወገኖቼ። በጣም የሚገርማችሁ ነገር በልጅነቴ እኔ የውታደር ልጅ ነኝ። ብዙ ጊዜ ነግሬያቸዋለሁና አባታችን ሁሌ ጦር ሜዳ ስለነበር እኔ መጀመሪያ ልጅ ስለነበርኩ አባቴ በብዙ ኃላፊነት ነው የሚያሳድገኝ የነበረው እና በልጅነቴ የተጫወትኩትን ሁሉ አላስታውስም። ከምሬ ነው ምላችሁ። አድጌ ወጣት ሰው ነው እንደ ማንኛውም ሰው ዓለምን ለማየት እንጂ በልጅነቴ ግን ሲሪየስሊ ያደግኩትም ካምፕ አካባቢ ስለሆነ የብዙ የኔ አይነት ልጆች አባት የሉም፣ በጦርነት ሞተዋል። እና አባቴ አንድ ቀን የሚመጣው ወደ ቤት ሲመጣ ኃላፊነት ነው ተጭኖብኝ የሚሄደው። እኔ ብሞት እናትሽና እህቶችሽ ባንቺ እጅ ናቸው። ገና ትንሽ ነኝ፣ ምንም የለኝም እኮ ገና ተማሪ ነኝ፣ ምንም የለኝም፣ ትንሽ ልጅ ነኝ። ኃላፊነትን ግን ይሰጠኝ ነበር። በጣም የሚገርማችሁ አባቴ እንደፈራው አልሞተም። አባቴ ደርግ ወድቆ ኢህአዴግ መጥቶ ሁሉ ኖሯል፣ በበሽታ ነው ከዛ ላይ ሞተው። ያ ግን እየጫነብኝ ያሳደገኝ ኃላፊነት ግን እኔን አለቀቀኝም። ሰማችሁኝ? ክብር ለኢየሱስ ይሁን። ዛሬ ጌታ እንደዚህ አደራ የሚቀበል ሰው ይፈልጋል። እንደውም እኔ ለጌታ ብዙ ጊዜ እኔ አባዬን አደራ ፈጽሜ ያንተን አደራ ካልፈጸምኩ ብለዋል። ወገኖች ሲያምነን እኮ ነው፣ ሲያምነን በጥቂቱ ታምኗልና በብዙ ላይ እሾመዋለሁ። ብዙ ነገር ላይ ለመሾም ሰው ሁሉ ይፈልጋል፣ ግን ታምነናል። የሚገርማችሁ ዱባይ ሄጄ አራት ከተማ ነበርና መጨረሻ ላይ ያገለገልኩበት ቦታ ለዘመኔ ሁሉ እግዚአብሔርን የማምንበት ወይ ማገልገል ብዬ የምልበት ነገር ገጠመኝ። የመጨረሻው ቀን ከአገልግሎት ስንጨርስ ቀጥታ ወደ ኤርፖርት ነበር የሚያመጣውን እና ሰዓት ገድበውልናል። አንድ ሰዓት ከምናምን ከኤርፖርቱ ይርቃል፣ ድራይቭ አድርገው ነው የሚያደርሱ እና በዚህ ሰዓት ጨርሳችሁ ወደ ኤርፖርት ስለምትሄዱ እንዳይረፍድ ብለው በገደብ ነው ያለ ነው። እና ፕሮግራሙ ሲያልቅ ስንጨርስ ሁለት እህቶች ገቡ። ከዛ ውስጤ እንድጸልይላቸው አትሊስ በቃ መጥተዋል እግዚአብሔር ቤት። ደግሞ ሀገሩን ታውቁታላችሁ፣ እንደኔና እንደናንተ የሚመች አይደለም። ስራ ረፍዶባቸው ይሆናል፣ አሰሪ ያለቅ ብሏቸው ይሆናል። እና ብዙ ወጣቶች ናቸው፣ የተጎሳቆሉ ናቸው፣ የምታያቸው ያሳዝናሉ። እና ስገባ ሳያት በዚህ ርኅራኄ ፓስተሩን ዞር አልኩና ለእሷ ብቻ ልጸልይላት አልኩት። ጸልይላት አለኝ። ስጸልይላት ትልቅ እባብ ጭንቅላቱን አሳየኝ ጌታ፣ ያፈጠጠ እባብ። ከዛ አየሽው አለኝ። አዎ አልኩት ጌታ፣ ይሄ ከኤደን ገነት አዳምና ሔዋንን እንዳስወጣ ከፕሬዘንሴ ሊያስወጣት ልጄ ፊት የቆመ እባብ ነው አለ። ልጄ ግን በኃይል ትታጠቃለች አለ። ይህንን ስነግራት ልጅቷ ታብዳለች። መጨረሻ ላይ ወገኖች ብዙ ነገር በዚህ ዙሪያ ተናገራት፣ ስለመታጠቅ፣ ስለ ኃይል ጌታ እንዴት እንዳመናት። መጨረሻ ላይ ሳልመሰክር አትወጡም አለች። ስትመሰክር እንዲህ አለች፣ እኔ ተቀጥሬ የመጣሁት ልጇ ቤት ነው አለች። ልጇ ግን እናቱ ቤት ሄጄ እንድሰራ አንድ ቀን ጠየቀኝ። እናቱ በጣም ሀብታም ናት፣ ብዙ ሰራተኞች አሏት። ለምንድን ነው እኔ እሷ ቤት የምሄደው? አሏት አይደል እንዴ ሰራተኞች? በቃ ፈለገችሽ አለኛል። ከዛ ቀጥሬሽ ነው የመጣሁሽ፣ እዚህ ያለውን ስራ ነው ትተሽ የምትሄጂው፣ ትሄጃለሽ ሲለኝ እሺ ብዬ ተነስቼ ሄድኩ አለች። ስሄድ በጣም ትልቅ ፓላስ የሚያክል ነው ቤቷ። አንድ ክፍል ብቻ አለች አሳየችኝና፣ እዚህ ክፍል ስትገቢ ቢስሚላህ ብለሽ ነው የምትገቢው አለችኝ። ከዛ ስራሽ እዚህ ውስጥ ነው ያለው ስትለኝ እሺ አልኳትና ልክ ስገባ እኔ በኢየሱስ ስም ብዬ ገባው አለች። ከገባው በኋላ ገብታ ከኋላ የዘጋችው እያየኋት ላብ እንደዚህ ይዘፍቃታል አለች። ትጨነቃለች፣ እያየኋት ተለዋወጠች አለች። የምሰራውን ስራ ብያት ይሄንን ያንን ብላኝ ስለነበር እኔ ጀምሬዋለሁ አለች። ከዛ ስሚ ስሚ ምን ያህል ሰዓት ነው የሚፈጀው ስራሽ ስትለኝ 3 ሰዓት 4 ሰዓት ውስጥ ጨርሰዋለሁ። ኖ ኖ ኖ ኖ ኖ ኖ ፈጥነሽ ከዚህ ቤት ውጭ አለችኝ አለች። ከዛ ይሄንን እንኳን ቦታው ላይ ልመልስልሽ ስላት
እንዴ ያያውት አለች። ፊቷ ተለወጠ። ዘላ ቶይሌት ውስጥ ገባች። ከዛ ታጓራ ጀመረች። ከዛ ሄድኩና አንኳኳውና ልርዳሽ ስላት ዞር በይልኝ ብላ ጮኸች አለች። ልክ እሷ እንዲብዬ ዞር ስላለች አንድ ጠረጴዛ የሚመስል በብርጭቆ ነገር ነው አለች። ብርጭቆ ይመስላል ግን ትልቅ ጠረጴዛ ነው አለች። እሱን እንደዚህ በጨርቅ ነገር ለብሷል። ደስ ሳይው አንድ ነገር ቀስቀስ ይላል አለች። ገለጥ ሳረገው እኔና ባቡ ፍለፊት ተያየናለች። ከዛ ልክ ያንን ሳረግ ሮጣ ወጣችና አየሽው ስትለኝ አላየሁትም፣ ገለጥሽው አልነካሁትም። ከዛ በኋላ አሁን ቤቴ ለቀሽ ውጭ አለችኝ አለች። እኔም ሰው ነኝ ተንቀጥቅጫለሁ፣ አይቻላቅም በጣም ትልቅ ነው አለች። ተንቀጥቅጬ ወደ ቤቴ ወጣውና ወደ ልጇ ቤት ሄድኩኝ ወደ ቤት አለች። በማግስቱ ሰውየው መጣና እቃ ሸናሽጊ ወደ አገርሽ ልልክሽ ነው አለኝ አለች። ምን አርጌ ምን አጠፋው? እናት ምን አለች? ምንም አንቺ እዚህ አገር ስለማታስፈልጊ አለኝ አለች። ከዛ ያመጣቻት አንደኛው አብራት የገባችው ኤጀንሲ ሆናት ያመጣቻት ኤጀንሲ ከዛ ላሷ ትናገራለች። አትልካትም ህግ ስላለ በህግ ስለመጣች አትሄድም። ከዛስ በኋላ እኛ ጨንቆናል እስክትጨርስ። እና እዛው ቤት ነው የምትኖሪው? አዎ እዛው ቤት ነው የምኖረው። ለምን? ጌታ ያመጣውሽ ይሄን ንባብ እንድገይ ነው፣ ይሄን የባብ አሰራር በሱ ውስጥ ያለውን የጨለማ ስራ እንድታፈርሺ ነው ብሎኝ እዛው ቤት ነው የምሰራው አለች። ክብር ለኢየሱስ ይሁን ለዘላለም። አየህ ከባብ ጋር ፊት ለፊት ተጋፍጦ ሰው ታምኖ ጌታን ይጠብቃል። ክብር ለመንፈስ ቅዱስ ይሁን ለዘላለም። ወገኖቼ አያስቀናም እንዴት እንዳመናት። ይው ጌታ ሲናገራት ከፕሬዘንሴ ሊያስወጣሽ ነው ፊቴ ያለው አንቺ ግን ኃይልን ልበሽ ይላታል። እንደ ሔዋን እንዳሰሜው ይላታል። ክብር ለኢየሱስ ይሁን ለዘላለም። አየ መምጫው ብዙ ነው፣ እባቡ ሳይሆን የሚመጣባት ብዙ ነው። እቺን ሴት ግን አምኗት ከባብ ጋር ያኖራታል ጌታ። ግን ለምን ብትሉኝ ሊቀጣው መንፈሱ። ክብር ለኢየሱስ ይሁን ለዘላለም። ስለዚህ ወገኖቼ ሰው እስከዚህ ድረስ ታምኖ ከኢትዮጵያ ድረስ አንድ ትንሽዬ ከደቡብ አገር ነው የመጣችው፣ ትንሽ አማርኛም አትችል ግን እሳት የለበሰች ይኸው ልሳኗን ብታዩት ቤቱን ያነቃንቀዋል። ክብር ለኢየሱስ ይሁን ለዘላለም። አንተ አምኖን ነው አምኖን ነው አምኖን ነው። ላመነን ጌታ እንታመንለት ወገኖች። ክብር ለኢየሱስ ይሁን ለዘላለም። እስቲ እንነሳ። ብዙዎቻችን የቤተሰቦቻችንን ኃላፊነት ለመወጣት ደፋ ቀና ብለን ቤት ስሪልን ቢሆን ወይ እኛ ቤት ልንሰራላቸው እህቶቻችንን መርዳት ቢሆን በብዙ ነገር ታግለን ያንን ነገር ለመፈጸም ብዙ እንተጋለን ወገኖቼ። ለጌታ ስራ አምኖ ለሰጠን ወገኖቼ ክብር ለኢየሱስ ይሁን ለዘላለም። ብያችኋለሁ፣ ጌታን የምትወዱ በጣም ተሰጣችሁ የምታገለግሉ ወንድምና እህቶች ነው ያላችሁ። በጣም ነው ደስ የሚለኝ። ስለዚህ ጌታ ግን የበለጠ ፈልጓል፣ የበለጠ ፈልጓል። ክብር ለኢየሱስ ይሁን ለዘላለም። መርጧችኋልና መጀመሪያ ያነበብኩትን ቃል ስሙት። እግዚአብሔር እንድታጥኑለት መርጧችኋልና ምን ግን አትበሉ አለ፣ ቸል አትበሉ። ወገኖቼ ቅድሚያ የሚሰጠው ነገር ለጌታ ቅድሚያ ይሰጠዋል። ስሙ ለዘላለም ይባረክ። የሆነ የተራረፈ ሰዓታችንን አይደለም፣ ዋና ዋናውን እንሰጠዋለን። ክብር ለእግዚአብሔር ይሁን ለዘላለም። ታውቃላችሁ ዮሐንስ 11 ላይ ታውቁታላችሁ፣ ኢየሱስ እንዴት አድርጎ አላዛርን እንዳስነሳ። በጣም የሚገርማችሁ ግን ምዕራፍ 12 ላይ ግን እንዲህ ነው የሚለው፣ ኢየሱስም ወደ ቢታንያ መጣ ይላል፣ ከእንደገና መጣ ይላል። ሲመጣ ግን አሁን የመጣው አመጣጥ ለሌላ ነገር አይደለም፣ እዛ ቤት ታላቅ የራት ግብዣም አደረጉለት ይላል። ትናንትና ለሆነው በቤታቸው ለተፈጸመው መልካምነቱ የከበረ የራት ግብዣ አደረጉለት ይላል። የማርያምና የማርታ ቤት ለኢየሱስ መብያው ነው፣ ብዙ የሚመገብበት የሚገባበት የሚወጣበት ቤት ነው። የዛሬ ራት ግን ይለያል። እኔና እናንተ የተለየ ለጌታ ልናደርግለት ግድ ይላል ወገኖቼ፣ ግድ ይላል። ብዙ ትናንትና አገልግለው ለነው ሊሆን ይችላል፣
ብዙ ብዙ አርገን ሊሆን ይችላል ተፍ ተፍ ብለን ሊሆን ይችላል አሁን ግን የከበረውን ሃሌሉያ እዛራት ላይ ነው ለኢየሱስ ሽቶ የተሰበረለት እዛራት ላይ ነው ተደብቆ የኖረውን ተጠብቆለት የኖረውን የናርዶስ ሽቶ የሰበረችለት ክብር ለኢየሱስ ይሁን ለዘላለም ምን ተደረገለት እኛ ቤት ምን ተደረገለት ወገኖች ምን ተደረገለት ጌታ እንደሚገባ እናገልግለው ስሙ ለዘላለም ብሩክ ይሁን ስሙ ለዘላለም ብሩክ ይሁን ለአግሪጳ እንደተጻፈው ደብዳቤ ለኔና ለዚህ ጉባኤ ዛሬ ጌታ እየተናገረ ነው እንደሚገባ ታገለግልና ትጨርስ ዘንድ ተጠንቀቅ እግዚአብሔር ሥራ በጥንቃቄ ይጨርሳል ኢየሱስ ጌታ ነው ለዘላለም እናመሰግናለን እናከብራለን ጌታ ሆይ ከፍ እናደርጋለን እንወድሃለን እንወድሃለን ጌታ ህዝቤ ያመልከኝና ያገለግለኝ ዘንድ ብለህ እንዳልክ ጌታ ሆይ ከህዝብ አምልኮ ብቻ አይደለም የምትፈልገው አገልግሎትም ትፈልጋለህ እንድናገለግልህም ትፈልጋለህ ወገኖቼ አገልግሎት እዚህ መድረክ ላይ ብቻ አይደለም አገልግሎት ስራችን ስፍራም አለ አገልግሎት ጎረቤቶቻችን ጋር አለ አገልግሎት ማምኑ ሰዎች ጋርም አለ ጌታን ስናገለግለው በሁሉ ሜዳ ወገኖቼ ስሙ ለዘላለም ይባረክ ብቸኞች ጋር አገልግሎት አለ ሰው የሌላቸው ላይ አገልግሎት አለ ኢየሱስ ጌታ ነው ለዘላለም አገልግሎት አለ የታመሙትን የሚጠይቃቸው የሌለውን በመጠየቅ አገልግሎት አለ ክብር ለኢየሱስ ይሁን ለዘላለም የሚሰጥ በልግስና ይስጣለ መስጠት ራሱ አገልግሎት ነው በልግስና መስጠት ማንንም የማያየው አገልግሎት ማይክ የማይፈልግ መድረክ የማይፈልግ አገልግሎት አለ ጌታ ምን ሊያሰማርቷቸዋል እዛ ላይ ትጉ ወገኖቼ የጌታ ቃል ሲናገር ሲተጉ የሚያገኛቸዋል በመጣ ጊዜ ሲመጣማ እየተጋን ያገኘን ሲመጣማ እየጸለይን ያገኘን ሲመጣማ በመክሊታችን እያተረፈን ያገኘን እንደዚህ ያገኘን ጌታ ሆይ ሼፓናማ ዶራ ላባጋና ማዲያ ምን አደረክሽው የተባለ መልስ ምናጣለት አይሆንብን ወገኖች ቅርብ ጊዜ ብዙ ሰዎች ወደ ጌታ እየሄዱ ነው ታቃላችሁ ና ከሄዱት መካከለ በጣም ወደው ገና በጌታ ልጅ ሆኜ ብዙ ያገለግለኝ ፓስተር ጎሳዬ ነበር ና ልጁ ሴሪሞኒው ላይ ምን አለች አባቴ እንኳን ደና መጣህ ወደ ተባለበት እንጂ አላውቅም ወደ ተባለበት አልሄደም አለች ሚስጥር እኮ ነው ታቃላችሁ ዛሬ ብዙ ሰዎች ይሄዳሉ ወደ ጌታ ነው የምንለው አናውቅ ወገኖቼ የዚህ ሰው ህይወት ግን ጥንቅቅ ብሎ በልጆቹ በሚስቱ በቅዱሳን የተመሰከረለት ሰው ነው አካሄዱ አኗኗሩ ስለዚህ ቀና ብላ አባቴ እንኳን ደና መጣ ወደሚባልበት ነው ሄደዋለች ክብር ለኢየሱስ ይሁን ለዘላለም ኢየሱስ ያድናል አንድ ደቂቃ ለጌታ ምን አደረግኩልህ በሉት ቤቴ ምን አደረገልህ ምን ተደረገለት ለመርዶክዮስ እንኳን እንዲ ተባለ አይደለ ምን ተደረገለት እስቲ ለኢየሱስ ምን ተደረገለት እናንተ ቤት ምን እየታጠነለት ነው ምን እየታረደለት ነው ክብር ለኢየሱስ ይሁን ለዘላለም ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ እስራኤል ጨርስ ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ እስራኤል ጨርስ ሲተጉ የሚያገኛቸው ሲመጣ ጌታቸው
ለመክሊታቸው የንጠኑ ምስጋና አላቸው። ገልግሎትን ያቀ በጥቂቱ ታምኖ ብድራቱን ይቀበላል። ወይ ጋስ ከደመገነ መድያ ኢየሱስ አምላኳ ሰም ወዳፈሩ ሳይመለስ ቶሎ ቶሎ በእስራኤል ልጨርስ ሲተጉ የሚያገኛቸው ሲመጣ ጌታ ጥቂቱ ታብሎ ብድራቱን ይቀበላል። ሸኔ መዲዳ ባጋና ማዱራ ለባዲያ ወገኖቼ ጌታ በጣም ጨክኗል። በጣም ጨክኗል። በጣም ጨክኗል። የእናንተን አላቅ እኔ ቤት ጨክኗል ጌታ። ይህን አጀንዳ ያስኩት ላሳያችሁ ነው። 2023 ሲገባ ኢዮብ 11 ነው 36 11 ቢሰሙ ቢያገለግሉት የሚለውን ቃል ነው የሰጠኝ የነበረውና አስታውሳለሁ የነበርኩበትን ስፍራም የተናገረብኝን ሁኔታ። በኋላ ጌታ እንዲህ አለኝ፣ ተግተሽ አገልግኝ። ወገኖቼ ለራሴ የተመከርኩትን ነው ለእናንተ መነግራችሁ። ሁሉን ትተሽ አገልግኝ አለኝ። ታውቃለህ ሁሉን መተው ልጅ ሊያስተው ይችላል፣ ባል ሊያስተው ይችላል፣ ሚስት ሊያስተው ይችላል። አብርሃምን ስለ ይስሐቅ ሲጠይቀው ሳራን አልጠየቃት፣ አብርሃምን ነው የጠየቀው። ኢየሱስ ጌታ ነው ለዘላለም። ታስታውሳላችሁ ኢዮቤድ አንድ ወር ሙሉ ሲታመም መጨረሻ ሆስፒታል ሲገባ እኔ አገልግሎት ላይ ነኝ። ሶስተኛው ሳምንት ላይ ግን እናት ነኝና አልቻልኩም። ሳምንት እዚህ ያገለገለችው ቃቁያለች። ኤቢዬ ያቃታል። የኤቢ አጎት ቤት ነው ያረፍኩት። ፓስተር ወይኔ ትባላለች። ቁጭ አረኳቸው። አሁን አልቻልኩም አልኳቸው። በቃኝ አሁን ልሂድ አልኩኝ። ማልቀስ ጀመርኩ እንደ ሕፃን ልጅ። ገና ሶስት አገልግሎት ይቀረኛል። ከዛ ላ በጣም ተቸገረችና ወይኔ እስቲ ወንጌላዊ ጋር ደውያለች። መንፈሳዊ አባቴ ነው። ደወልኩለትና ወንጌላዊዬ በቃ አሁን ከዚህ በላይ አልችልም፣ እግዚአብሔርም ጠየቅኩት አልመጣም። እኔ እንቅልፍ የለኝም ወገኖቼ፣ በዛ ላይ አገልግሎት ነው ቀን በቀን። እኔ አልቻልኩም በቃ ልሂድ አልኩት። አትሄጂም ኬልዬ አለኝ። አትሄጂም፣ ጌታን ግን ምን ፈልግሃል ብለሽ ጠይቂው አለኝ። የሚገርማችሁ ደጁ ጋር ደወልኩ። ሁሉም እንደዛ ሲለኝ ደጁ ጋር ስደውል ደጁ ደግሞ ህልም አይቶ ነበር። ሲሄድ በቆንጆ በጥሩ መኪና በባለስልጣን መኪና ሄደሽ ስትመለሽ በእግርሽ ስትመለሽ ስላየው ተጠንቀቂ ብሎ ገና ኢዮቤድ መታመም ሳይጀምር ነው የነገረኝ። ደጁ አልኩት እኔ ከዚህ በላይ አልቻልኩም በቃ ልመለስ ነው ስለው ይሄ ለክብር አይሆንልሽም አለኝ። ይሄ ለክብር አይሆንልሽም ታስታውሻለሽ ህልሙን አለኝ። ያኔ ወገኖቼ ጌታ እንደ ጨከነ ገባኝ። ከዛ ትዝ ይለኛል ቃቁዬ ላይ እንደ ህፃን ልጅ አለቀስኩና መልሼ ግን እግሯ ስር ብርክክ አልኩኝ። እጇን እንዲህ ጀርባዬ ላይ ጫነች። ልክ ስትጨን ጌታ የጌታን ድምፅ ሰማሁት። ልጄ ያለኝ ሞሪያም ተራራ ላይ መድረስና ሞሪያም ተራራ ላይ መሰዋት ይለያያል አለኝ። ምን ፈለክ ስለው ሰዊ ልጅሽን አለኝ። በጌታ ፊት ነው የምነግራችሁ ያን ቀን ኢዮቤድን ሞሪያም ተራራ ላይ ያለው እስኪመስለኝ
ያውላልኩት ወገኖቼ ጌታ ጨክኗል እንደ ትናንት አይደለም በጨከነ ክብር መጥቶብናል እግዚአብሔር መስክሬ ነው ያንን ስራት አርጌ ከዛ በኋላ የሚጸለይላቸው ይመጡ ነበር ወገኖቼ በዲስክ መንሸራተት ትሪትመንት ላይ ያለች ልጅ ምንም እኮ አይደለም የተናገርኩት እኔን ጌታ ያሰዋኝን ስፍራ ነው ዛሬ አንዳንዶቻችን ይስሐቅ አንዳንዶቻችን አብርሃም ነን አልኩኝ ተነሳውና ልጄን ካጋደምኩ ካረድኩኝ በኋላ ሰማይ ደርሳ ፈርጣ ወረደች ወገኖቼ ያን በሽታ ለቀቃት ከዛ በኋላማ ምን ልበላችሁ ከዛ በኋላ ያየሁት ክብር ሌላ ነው ክብር ለኢየሱስ ይሁን ለዘላለም ከመሰዋት በኋላ እግዚአብሔር ይገለጣል ከሰዋን በኋላ እግዚአብሔር ይመጣል ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ እስራኤል ልጨርስ